የመጨረሻ ወደ ኋላ ሊድ ይህም ያለፈው ጋዜጣ መግለጫ የሚመለከት የቀረበው ያለ ከእሱ ጋር እያያዥ ጠቅላይ ሚኒስትሩ ቢሮ ይሰጣል የተባለ እንዴት መለከትላቸው የተባለዋል። ያለፈውን ጋዜጣዊ መግለጫ በሚመለከት በተለያየ አቅጣጫ ከመንግስት ምላሽ ተሰጥቷል። አንድ ሁለት ቦታ ተሰጥቷል እንዳየሁት። እኔ በደፈናው ላስቀምጥላቸው፣ ይህን ማስቀምጠው ለውንጀላ ልንወጃጀላ ያለ ግን በዚች በትንሽ ነገር ውስጥ ትልቅ ጉዳይ ስላለ የህዝብ የለውጡ ትርጉም ስላለበት የህዝብ መብት በዚህ ጥያቄ ውስጥ ስለሚገለጽ እና በትክክል ምን እንደሆነ ታውቆ ዳግም እንዳይከሰት ለመንግስት በኩል እርምጃ ሊወሰድ ይገባል ነ ስለምና ከመጀመሪያው እነሳላችሁ እና የአለፈውን ቅዳሜ ጋዜጣ መግለጫ አስመልክተን ራሱ ሄደን ማክሰኞ ዕለት ይመስለኛል ከፍለን ደረሰኝ ተቀብለን ጋዜጣዊ መግለጫ ቅዳሜ እንደሚደረግ ለህዝብ አሳውቀናል። ሚዲያ ላይ ይሰሳል ይችላል። ከማክሰኞ እስከ አርብ ድረስ ይሄ እየተካሄደ ባለበት ጊዜ ከማክሰኞ እስከ አርብ ዕለት 6 ሰዓት ላይ ስልክ ወደኛ ይደወላል። የተደወለው ከራስ ሆቴል ስራ አስኪያጅ እሳቸው እንዳሉን ከሆነ የቂርቆስ ክፍለ ከተማ ፖሊስ ኮማንደር ዋና ኮማንደርና ምክትል መጥተው ጋዜጣዊ መግለጫው እንደማይደረግ እንደተከለከለ እንደነገሯቸው እና በተባለው መሰረት ነጋታው ሄደን ጋዜጣዊ መግለጫውን እንደማናደርግ ነግረውናል። ይህንን ሲሉን እኛ ያላቸው ይሄ ፈጽሞ በዚህ በለውጥ ድባብ ውስጥ አገሪቷ ከለወጠች በኋላ ይህ ሊከሰታቸው የሚል ስለነበረ ተረጋጉ ያላቸው ይህን ነገር እኛ ለሚመለከተው አካል አሳውቀን የሚመለከተው አካል ስልክ ይደውልላቸዋል እና ችግር የለም ተረጋጉ፣ በነጋታው ጋዜጣዊ መግለጫ ይሰጣል ብለን መጀመሪያ የደወልነው ጠቅላይ ሚኒስትሩ ቢሮ አስማቸው ደስ አልፈልግም ግን ጠቅላይ ሚኒስትሩ ቢሮ ያሉ የቅርብ አማካሪያቸው የተደረገውን ክልከላ አሳውቀናቸው እሳቸውም የሰጡ ምላሽ ልክ እነ እኛ እንደገመትነው ነው። ይህ ማለት ናቸው ጋዜጣዊ መግለጫ አይከለከሉም። ስለዚህ ተረጋጉ፣ እኔ አስፈላጊውን ነገር አድርጌ ይስተካከላል፣ በነገታው ታደርጋላቸው የሚል ምላሽ ሰጡን። እንዳሉትም ምናልባት ከአንድ ሰዓት በኋላ መልሰው ደውሉልንና ከንቲባ ጽህፈት ቤትን እንዳነጋገሩ ገልጸውንም ከንቲባ ጽህፈት ቤት ያሉ አንድ የቢሮ ኃላፊ ካቢኔ ውስጥ ያለ የቢሮ ኃላፊ ስልክ ቁጥር ሰጡንና ለእነሱ ደውሉላቸዋል በተባለው መሰረት ያው ስም አልጠቅስም አስፈላጊ መስሎ ስላልታየኝ ማለት ነው። አስፈላጊ ከሆነ ይህንን የሚካድ ከሆነ አልተደረገባቸው ስም እንጠቅሳለን። የስልክም ለሬከርድ ስላለ እሱ ይፋማር ይቻለን። ኤኒዌይ የቢሮ ጊዜ አዲስ አበባ የቢሮ ኃላፊ ያደወልን እሳቸውን ስንደግላቸው ለክ ጠቅላይ ሚኒስትሩ አማካሪ እንዳሉ ጋዜጣዊ መግለጫ አይከለከልም። ይህ ከንቲባ ጽህፈት ቤት አልከለከለም የሚያውቀው ነገር ስለዚህ ምንም አታስቡ ብለው የአዲስ አበባ ፖሊስ ምክትል ኮሚሽነር ስልክ ቁጥር ሰጡ እና ለእሳቸው ደውሉላቸው፣ ምን ችግር የለውም ያስታግላቸው መግለጫውን ታደርጋላችሁ አሉ። በተሰጠን ስልክ ለምክትል ኮሚሽነሩ ስንደውል በተደጋጋሚ ስንደውል አያነሱ። አላነሳ ሲሉን ቴክስት ላክላቸው የሆነውን ገልጸንላቸው ራሱ ሆቴል ሁለት ከተማ የክፍለ ከተማው ኮማንደርና ፖሊሶች ኮማንደርና ኮሚሽነሩ ስብሰባ አይካሄድም ብለው ገልጸን ቴክስት ላክላቸው ብንጠብቅ መላሽ ነው። ይህ እንግዲህ አመሻሽ ላይ ደርሰው በዚህ ሂደት ውስጥ አመሻሽ ላይ ደርሰው ምንም ያሉት ነገር የለም። ምንም ስላላምን የጠቅላይ ሚኒስትሩ ቢሮና የከንቲባ ጽህፈት ቤት ደግሞ ይቻላል ትችላላችሁ ለዚያ መግለጫ መስጠት ትችላላችሁ ባሉን መሰረት በነጋታው ራሱ ቤት ይገኛል ዚያ መግለጫ እናደርጋለን ብለን ማለት ነው። ቀድሞ መጀመሪያ ደረሰው ስንታየው ነው ስንታየው ገና በር ላይ ሲደርስ አይደለም ወደ ስብሰባው አዳራሽ ጭራሽ ሆቴል ውስጥ አትገባም ይባላል።
ደራሽ በዚህ ውስጥ እንኳን መጣጣት ሰጡ ይባላል። ከዛ በኋላ በቦታው ላይ ደርሼ ፖሊሱ ሳነጋግረው ፖሊሱ እሱ ምንም አድርግ እንደማይችል ትእዛዝ እንደተቀበለ ጥያቄ ካለ የለገሀር ፖሊስ ጣቢያ አዛዥ ጋር ሄደን ማቅረብ እንደምንችል በነገር መሰረት ሄደን የለገሀርን የፖሊስ ኃላፊ አናግረናቸዋል። እሳቸውም ትእዛዝ መቀበላቸው ትእዛዝ የሰጣቸው በካሳንቺስ አካባቢ የሚገኘው የፖሊስ መምሪያ መሆኑን ነግረውን እዛ ሄደን ማነጋገር እንደምንችል ነግረውን እዛው በቆምንበት ኃላፊዎቹ ደውለው እኛ እንደምንመጣ ይነግሯቸዋል። እሳት ሲነግሯቸው በተባልነው መሰረት ወደ ካሳንቺስ ስንሄድ ካሳንቺስ ስንደርስ የተባሉት የስራ ኃላፊዎች፣ የኮማንደሮች፣ የፖሊስ ኃላፊዎች በቦታው ላይ አልተገኙ። የ6-7 ደቂቃ መንገዶች ከራሱ ቴስ ካሳንቺስ እዛ ውስጥ ከቢሯቸው ለቀው ነው የተወሰዱ። ለማናቸውም እንደገና ወደ ራሱ ቴስ ስንመለስ ራሱ ቴስ የኮስ በተለማ ኮማንደር እናገኘናቸው። ኮማንደር ያስንን ጠየቅናቸው። ዶክተር ደስታ መግለጫ እንድናደርግ ከንቲባ ጽህፈት ቤት ራሱ ፍቃድ እንደሰጡን በቃል አይደለም በጽሁፍ አይደለም ይበቃ ነው እንደሰጡን ብንገልጽላቸው እሳቸው ዘ ተቀበሉና ወደ ውስጥ መግባት እንደማንችል ነው የገለጹ። ይህንን ተቀብለን ጥሪውን ተቀብሎ የመጡ ጋዜጠኞች በረንዳ ላይ ስጠቀሙ ብዙዎቻችሁ ምናልባት አንዳንዶቻችሁ ወይም ብዙዎቻችሁ ያን ጊዜ ነበራችሁ። ለእነሱ እንኳን ጋዜጣዊ መግለጫ መስጠት አለመቻላችን እንግለጽ ስንል ተከልክለናል። ጋዜጣዊ መግለጫ ማድረግ አልቻልንም ለማለት እንኳን ወደ ውስጥ ሳንገባ ያን ያህል ጥብቅ መመሪያ ነው የተሰጣቸው። በእርግጥ ለምን እንደሆነ ባላቅም ጥብቅ ነው። ያንንም ተከልክለን ትንሽም ገፋ ተደርገን አካባቢውን ለቀን ለመሄድ ተገደናል። በምን ያን ቀን ምሽት አሁን ጋዜጠኛ እንደጠየቀ ጠያቂው ጋዜጠኛ እንዳለው የተሰጠው ምክንያት ከእኛ ደህንነት ጋር በተያያዘ ምክንያት ካንስል መሰረዙ ነው። እንግዲህ እኔ አሁን እዚህ ላይ ነው ጥያቄ እዚህን ተአማኝ ምን ያህል ተአማኝ ነው የሚለው እዚህ ላይ ይቀጥል። አሁን እናንተ እዚህ ስትመጡ ምንም አይነት የፖሊስ በቃይ ነው። ያው የምናደርገው ጋዜጣዊ መግለጫ ፍጹም ሰላማዊ ነው። እንግዲህ ከሁለትና ከሶስት ቀን በፊት በአካል ላይ ጉዳት የሚያደርስ ዛቻ ካለ ወይም ሴራ ተባሏቸው ጊዜ ይችላል ሴራ ካለ እንዴት ዛሬ መግለጫ ማድረግ ቻለ የሚል ጥያቄ። ከዛም ባሻገር ደግሞ የፖሊስ ኃላፊነት ምንድን ነው? ለዜጎች ያለበት እንደተባለው አንድ ዜጋ ከሌ ስለሆነ አይደለም፣ አንድ ዜጋ ለህይወቱ የሚያሰጋው ሴራ ከጠነሰሰበት ፖሊስ ያንን ዜጋ የማስጠንቀቅ ግዴታ አለበት፣ የህግ ግዴታ አለበት፣ ኃላፊነት ግዴታ ነው። ያ ዜጋ ሳያስጠነቅ ፖሊስ እያወቀ ዝም ብሎ እዛ ዜጋ ላይ አንድ ጉዳት ቢደርስ የፖሊስ ኃላፊዎች ይጠይቃል በህግ። ይህንን ማስጠንቀቂያ አልሰጡንም፣ እለቱም አልሰጡንም፣ ከዛ በፊትም አልሰጡንም፣ የእለቱም እለት አልሰጡንም፣ እስካሁን ድረስም አልሰጡንም። ይህ ከህግ አኳያ የሚያስጠይቅ ተግባር ነው። እውነት ሴራ ካለ ማለት ነው። ከሞራልም አኳያ አያስኬድም። ከህጉን ትተር ከሞራልም አኳያ አያስኬድም። ለአንድ ሰው ህይወቱ አደጋ ላይ መውደቁ እያወቅኩኝ ዝም አለ። እኔ ብቻ ማንም በአማካኝ ያለ የሰው ልጅ ዝም አይ ተጠንቀቅ፣ እንደዚህ አይነት ነገር አለብህና ተጠንቀቅ ይባላል። በፖለቲካ ኮንግነት ሚኖር እኛ ከፖሊስ ኮሚሽነሮቹ ጋር ልንስማማ አልቻለም። ከመጀመሪያ ሁለት ህዝባዊ ስብሰባዎች ስንጠራ ተገናኝተን ስንነጋገር ከስምምነት አልተለያየንም፣ በጥሩ መንፈስ አልተለያየንም። ያም ነው በጥሩ መንፈስ ባንለያይ ግን የሰው ልጅ ከዛ በላይ ጉዳይ አለ፣ የሰው ልጅነት አለ። አንድ ሰው ህይወቱ በትክክል አደጋ ውስጥ ከሆነ ጠርቶ
ህይወትን አደጋ ላይ ያስገባል። ከሞራል አኳያ አያስኬድም። ይሄም እስካሁን ድረስ አልተደረገም እና ከህግም ከሞራል አኳያ ተቀባይነት የሌለው ተግባር ይሆን ነበረ። እውነተኛ ሴራ ነው። እኔ ደግሞ እውነተኛ ሴራ ቢኖር ኖሮ አያስችላችሁ ብዬ አያስችላችሁ። አለመስማማታችን እንደተጠበቀው ነው። በጥሩ መንፈስ መለያየት አለመቻላችን እንደተጠበቀው ነው። አዲስ ተስተካክሎ ነበር ብዬ አስባለሁ። ስለዚህ እውነተኛ የሆነ ሴራ መኖሩን እኔ በጣም ተራተራለሁ። በቶሎ መቶ የለም አለ። እንደዚህ እዚህ መድረክ ላይ ያለ ሰዎች አብዛኞቻችን 7 እና 8 ወር ዘልቀናል። ከዛቸው በህይወታችን ላይ የሚስመዘግዛቸው አብረን ነው ነው 7-8 ወር አሳልፈናል። አዲስ ነገር አለ። እዚህ አዲስ አበባ ጉዳይ ከመነሳቱ በፊት ዛቸው ህይወታችን ላይ እንደላቸው አለ ወራታቸው አለ ወዘተ የሚብዛቸው እሱን ተሸክመን ነው እሱ ጋር አብረን ነው ነው አዲስ ነገር አለ። ለዋናቸው ያን ተጠቆ ሆኖ እንዳልኩት ነው። አሁን ተጣጣለ ሌላ አዲስ ነገር ተጣለ። የተደራጀ ነገር ነው። በደህንነት መስሪያ ቤት የተደረሰበት ነው የተባለው። ይሄ መኖሩን ተጣጣለ ካለ ደግሞ እኔ ስህተት ወኝ ካለ ግን እንዳልኩት ራሴን ደግማለሁና ከህግም አኳያ ከሞራልም አኳያ እስካሁን ድረስ ማስጠንቀቅ ኢላማ የሆኑትን ሰዎች አለማስጠንቀቃቸው ያስጠይቃቸው ይገባል። ማለት ነው ያስጠይቃቸው ይገባል። ይሄ በቀላል ነው እንዳልፈው ጉዳይ አይደለም። በተለይ ደግሞ በመካከላችን በጥሩ መንፈስ አለመለያየታችን በተለይ ደግሞ በዚህ መንፈስ ከግል ስሜት ተነስቶ ያፈለጋቸውን ይሁን አይነት የሚባል ከሆነ ትልቅ ኃላፊነት የጎደለው ተግባር ነው ብለን ነው የምናስበው። ጠቅላይ ሚኒስትሩ ወደሚቀጥለው ይሄዳለው። የጠቅላይ ሚኒስትሩ ቢሮ መግለጫ እንድትሰጡ ተፈቅዶላችሁ ነበር። እሱ እንዴት ትመለከቱታላችሁ ለሚለው እኛ ቤተ መንግስት አይደለም፣ እኛ ከህዝቡ ጋር ነው ያለው። ቤተ መንግስት አንገባ፣ እኛ የህዝብ ድምፅ ነው። ከቤተ መንግስት ውጭ ነው ያለው። ቤታችንም ከቤተ መንግስት ውጭ ነው። ወደ ቤተ መንግስት ከገባን የህዝብን ጥያቄ ይዘን ህጋዊነት ጥያቄ ይነሳባችኋል፣ ይህ ልትመለከቱ ትችላላችሁ የሚል አንድ ጥያቄ አለ። ህጋዊነት በነገራችን ላይ ሶስት መገለጫዎች አሉት። አንደኛ ሞራላዊ ህጋዊነት ነው። ሁለተኛው ፖለቲካዊ ህጋዊነት ነው። ሶስት አስተዳደራዊ ህጋዊነት። የፖለቲካና የሞራል ህጋዊነትን በሚመለከት እሱ አለ። በባልደራስ የተሰበሰበው ህዝብ በአስር ሺዎች የተቆጠረ ህዝብ ውክልና በአደባባይ ውክልና ሲሰጠን የሞራል እና የፖለቲካ ህጋዊነት ተላብሰናል። በዚህ ከተማ ላይ በዚህ ደረጃ አሁን የህዝብ ውክልና ያለው ማንም ቢል ምክር ቤቱን ይጨምራል፣ ከንቲባውን ይጨምራል፣ እኛ ነን ያለን። የሞራል እና የፖለቲካ ውክልና ያለን በዚህ ከተማ ላይ እኛ ነን። ከሰባት ሚሊዮን ህዝብ መካከል በአስር ሺህ የሚቆጠሩ ሰዎች ብዙ አይደለም ብለን እንስማማለን። ግን በአንድም በሁለትም ሰው ህዝብ ተሰባስቦ በፈቃደኝነት ውክልና የሚሰጠን ይላል። የአዲስ አበባ ምክር ቤት እና የአዲስ አበባ ከንቲባ ውክልና ይላቸው። ሌላው ሶስተኛው የአስተዳደራዊ ውክልና ማለት ህጋዊነት። እሱን በሂደት ላይ እሱ ያስፈልግ ያለ አሁን የማህበራት ማደራጃ አዲስ አዋጅ ታውጆ የአዲስ አዋጁን ታትሞ እስኪወጣ ድረስ እየጠበቀ ነው። ለማንም ሰርተፍኬት እና ህጋዊ ውክልና በሚሰጥበት ሁኔታ ውስጥ ያለ ያለ ለእኛ ብቻ ሌሎች ብዙ አሉ። የሲቪክ ተቋማት በማቋቋም ላይ ያሉ የሲቪክ ተቋማት ሁሉም እንዲቆዩ የአዲሱ አዋጅ እስከሚታ በነጋሪት ጋዜጣ ታትሞ እስከሚወጣ ድረስ ቆዩ ብሎ እንዲቆዩ ነው የነገረው። እስከዛ ድረስ ህጋዊ እንቅስቃሴ አይከለከልም። በመቋቋም ያለ ማንኛቸው የሲቪክ ተቋማት በመቋቋም ላይ ያለ ማንኛቸው የፖለቲካ ድርጅት የሚያደርገው እንቅስቃሴ ህጋዊ ነው። ስለዚህ የአስተዳደራዊ ህጋዊነትን በሚመለከት እኛ ጎደል ነው ነገር የለም።
በመቋቋም ላይ እስከምንቋቋም ድረስ ህጋዊ ፎርማሊቲ እስከምናሟላ ድረስ መንቀሳቀስ እንችላለን። እንኳን እኛ አይደለም የፖለቲካ ድርጅቶችን በዚህ ሂደት ውስጥ እንደ ምሳሌ ማለት አላቸው። ግንቦት ሰባት አዲስ የሚቋቋመውን ፓርቲ ገና ህጋዊ እውቅና አላገኘም፣ ግን በየቦታው በሁሉም ክፍለ ከተሞች ላይ ህዝባዊ ስብሰባዎች ያደርጋል። ከህዝባዊ ስብሰባዎችም ባሻገር ሰላማዊ ሰልፎችም ከአንድ ሁለት ጠርቶ አካሄዱ ህጋዊ እንደ ጥያቄ አልተነሳም። በመቋቋም ላይ ያለ ከዛም ባሻገር ኦነግን ምሳሌ እንደ ምሳሌ ማንሳት ይችላል። የተለያዩ የፖለቲካ ድርጅቶች ከውጭ ሀገር የፖለቲካ ማንሳት ይችላል። ያው ነው ያለው መስፈርቱ። ለእኛ የተለየ መስፈርት ሊወጣችሁ በመቋቋም ላይ ነን። ያንን ህጋዊ ፕሮሴስ ሲጠናቀቅ ቡና እናገኛለን። እና ህጋዊነት አለ። እኛ ደግሞ ትልቅ ክብደት ምሰል አስተዳደራዊ እውቅናው በላይ ክብደት የምንሰጠው የሞራል እና የፖለቲካ ህጋዊነታችን እና ውክልነታችን ማንዴታችን እሱን አሟልተናል ብለን ነው የምናስበው። ከዚሁ ጋር በተያያዘ ጦርነት ውስጥ እንገባለን የተባለ ልትመለከቱ ቻላቸው ተባለ። እኛ በባልደራስ ስብሰባ ነበረው ስብሰባ ውክልና የተሰጠን ቃል ኪዳን እንድገባ ተደረገ። ህዝቡ ቃል ኪዳን አስገብቶ ያ ያስገባን ቃል ኪዳን ምንድነው? እንቅስቃሴያችን ሙሉ ለሙሉ ሰላማዊና ህጋዊ መሆን አለበት ተብሎ ቃል ኪዳን ነበር። ከዚህ ቃል ኪዳን መውጣት አንችልም። ይህን ቃል ኪዳን አፈረስን ማለት ህዝቡን ከዳን ማለት ነው። ስለዚህ ጦርነት ቢከፈትብን ምላሻችን ጦርነት ነው። ያው ሰላማዊነት ነው። በጦርነት እኛ ምላሻችን ጦርነት አይደለም። ዱላ ለሚያነሳብን እኛ ምላሻችን ዱላ ማንሳት አይደለም። ገጀራ ላነሱብን ምላሻችን ገጀራ ማንሳት አይደለም። ለሁሉም ያለ ቅድመ ሁኔታ ሰላማዊነትና ህጋዊነት ታስረናል። እኛ በግል ያለ ፍላጎት ያፈለገ በግል ፍላጎት ሊኖረን ይችላል፣ በግል አቋም ሊኖረን ይችላል። ግን እዚህ እናንተ ፊት የቀረብነው ግን ራሳችን ወክለን አይደለም። እናንተ ፊት የቀረብነው ህዝብ ነው። የወከለን ህዝብ አለ። እሱ አስሮ ሰላማዊና ህጋዊ መሆን አለባችሁ ብሏል ብሎናል። በእሱ ስም እስከተንቀሳቀሰን ድረስ የግድ ሰላማዊና ህጋዊ መሆን አለበት። ለዚህ ምላሻችን ጦርነት አይደለም ብለን ጦርነት ካለ ጦርነት የሀሳብ ጦርነትን ለመፋለም ዝግጅት የሀሳብ ፍትጊያ ውስጥ ለመግባት ግን በጣም ዝግጁ ነው። ትልቅ ስራ አለን ብለን ተስፋ